የኋለኛው ክብር ዓለም አቀፍ ቤተክርስቲያን መደበኛ ፕሮግራሞች የሐዋሳ አጥቢያ ፕሮግራሞቻችን ዘውትር ቅዳሜ ከ9 ሰዓት እስከ 2 ሰዓት፣ ዘውትር እሁድ ከ3 ሰዓት እስከ 6 ሰዓት የትንቢት፣ የፈውስ፣ የትምህርትና የነጻ መውጣት ፕሮግራሞች ይደረጋሉ። አድራሻም ሐዋሳው ደሪፈራል በሚወስደው መንገድ ፖሊቴክኒክና ሙያ ኮሌጅ ፊት ለፊት ባለው መታጠፊያ የኋለኛው ክብር ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ መደበኛ ፕሮግራማችንን የጀመርን ሲሆን ዘውትር ሰኞ ከ9 ሰዓት እስከ ምሽቱ 2 ሰዓት ፕሮግራማችን ይደረጋል። አድራሻ አዲስ አበባ ጎላጉል ህንጻ ፊት ለፊት ሰገን ህንጻ ስር። በሐዋሳና አዲስ አበባ አጥቢያዎቻችን ነብይት ጽዮን ምሩ፣ ፓስተር አስቴር ዘርፉ፣ ዘማሪት ኤደን ምሩ በመደበኛነት ያገለግሉናል። በእነዚህ መደበኛ ቀናት በሁለቱም አጥቢያዎቻችን በመገኘት የእግዚአብሔርን ጸጋ እንዲካፈሉ በጌታ ፍቅር እንጋብዛለን። የኋለኛው ክብር ዓለም አቀፍ ቤተክርስቲያን። ልጥራው በኢየሱስ ስም ሃሌሉያ። ሃሌገዛ ያለ ለክርስቶስ ይገዛ ዘንድ ለወንጌል ይገዛ ዘንድ በኢየሱስ ስም ጠራዋለሁ። በኢየሱስ ስም ጠራዋለሁ። አሜን። ምንም ባርገይ ስሚ፣ ትልቅ ተጽኖ ያለው ቤተሰቦችሽ ላይ ነው። እውነት ነው። ተግዳሮት ማየው ቤተሰቦችሽ ላይ ነው። አንደኛ ያንቺ ቤተሰብ እንዳትቀራረቡ የሚያደርግ መንፈስ አሰራር አለ። እንዳትዋደዱ የሚያደርግ መንፈስ አሰራር አለ። እሚፈላለጉ አሉ በክፋት። በቃ ይሄን ያህል ሰይጣን አራርቋችኋል። አንቺ ብዙ ምርኮሽ ተወስዷል። አቅማተሻል። በእግዚአብሔር ፊት እንደድሮ መሆን አቅቶሻል። እግዚአብሔር ተናገረኝ ዛሬ እያንዳንዱ ምርኮ በኢየሱስን ተመለሰ። አሜን። ይሄኛማ እግዚአብሔር ፊት ተወራርድሻል። የመጣሽው ሰይጣን ሞት ነው የፈለገው። አንቺ ግን አይሞትም እያልሽ ነው። እናጠቃዋለሁ እያልሽ ነው። ታምኛለሽ? ልናገር በጌታ በኢየሱስ ስም ጠራሁት። ነገርሽን ከሩቅ ከቅርብ ከዚህ ሰዓት ጀምሮ ጠራሁት። ጠራሁት። አሜን። ኳይሮች ውስጥ ቆመሽ የኳይር ልብስ ለብሰሽ ስታገለግያ ያለው እውነት ነው። ኳይር ውስጥ ታገለግያ ያለሽ እንደው ማየው እንዲህ እንደ ከተማ ያለ አገር ላይ አይደለም ማየው፣ ክፍለ ሀገር ላይ ነው ማየሽ። እግዚአብሔር እዛ ስፍራ ላይ ላንቺ ብዙ ኪዳን ሰጥቶሻል። ግን አሁን አቅማተሻል እግዚአብሔርን ለማገልገል። ሲጀምር አንቺ ዘማሪ ብቻ አይደለሽም፣ እግዚአብሔር የነቢያት መጎናጸፊያ ሲል እንደዚህ በይ ከኔ ጋር ነይ ጃኩራ ባጋጃና ማየ ከዚህ ቀን ጀምሮ በይ እስቲ በይ እኔ ተራ ሴት አይደለሁም። በነገሮች አልያዝም። በሁኔታ አልያዝም። እኔ ነብይት ዲቦራ ነኝ። አገኘሽ የክብር ሃሌሉያ። በኢየሱስም ከዚህ ቀን ጀምሮ አድራሻሽ ተቀየረ፣ ታሪክሽ ተቀየረ፣ ኑሮሽ ተቀየረ በጌታ በኢየሱስ ስም። ለእሷ ሲሆንላ ደስ ያለው እኔ ላይም ዛሬ ቅባት ይምጣ የሚል ራጃ ጋዶራ ለባየ
አንቺ ስትጸልይ መካኖች ይወልዳሉ። አሜን። ወይኔ ራያቻሉ እንዴት ያነት ራያ ይተሻል? ምን አይነት ራይ ነው ያየሽ? ራይ ማይወልዱ ሰዎች ጋር ስጸልይ ነው ያየው። ኡላሳካቲ ያራባሱ በኢየሱስ ስም ሃሌሉያ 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 አሜን። አጩና አሜን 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 አሜን። ከዚህ ቅባት የተነሳ አንቺ ውስጥ ያለው ቅባት አይደፈር። አሜን በኢየሱስ ስም። የሚገስጽ የሚያባብል ብቻ አይደለም የሚገስጽ ተመለሱ የሚል መንገድ ቀይሩ የሚል የእግዚአብሔር ቅባት ነው አንቺ ላይ ያለው። አሜን። አሁን ይኸውልሽ ብዙዎቹ ገፍተውሻል ተገፍተሽን ያለሽው። እግዚአብሔር ግን እንዲያለኝ በቅርብ ጊዜ ባለ ታሪክ አደርግሻለሁ። አሜን። እንደሌላ ሰው አደርግሻለሁ። አሜን። ሁለተኛ ደግሞ ከሰው እጅ መውረድ ፈልጋለሁ ብለሻል። ከሰው ተደግፎ ከመኖር ሰው ተንተርሶ ከመኖር ከዛ መውረድ ፈልጋለሁ ብለሻል። እውነት ነው? በቃኝ ብለሻል። በቃኝ በኢየሱስ። ለረጅም ጊዜ ሰው ጋር ነበርሽ፣ አሁን ግን ጌታ ራሴን መቻል ፈልጋል። ተንተርሶ ሰው ተደግፎ መኖር በቃኝ ብለሻል። በቃኝ ይበቃኛል በኢየሱስም በቃኝ። ሃሌሉያ አሜን። ልናገር? አዎ ተናገሪ። ልተንብይ? አዎ። እግዚአብሔር እንዲያለ ደሞ ተወራርደሽ ነው የመጣሽ። አዎ። እሷ ላይ ያለውን ቅባት በኃይል ፈልጋለሁ ብለሽ ነው የመጣሽ። አዎ በኢየሱስም። እግዚአብሔር ተናገረኝ። የጸለይኩ ነው ዛሬ መጨረሻይ ነው ብያለሁ። እዚህ ጋር መጀመሪያይ ነው ስለመጀመሪያ። ስትመጪ መጀመሪያሽ ነው። አዎ። ግን ስትመጪ ያልሽው የመጨረሻይ ነው ብለሽ ነው። ነይ ጨብጪ። ከዚህ ቀን ጀምሮ ማንም የማይደፍረው እግዚአብሔር ቅባት በኢየሱስም ባንቺ ላይ መጣ።